በ80 ሚሊዮን ብር ካፒታል የተቋቋመው ጳጉሜን አስጎብኝና የጉዞ ወኪል አክሲዮን ማህበር የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ምክንያት በማድረግ የተጓዡን ደህንነትና ምቾት በጠበቀ ወደ ቅድስት ሀገር ኢየሩሳሌም እንዲሁም ወደ ቅዱስ ላሊበላ ውቅር አብያተ ክርስቲያናት የጉብኝት መርሃ ግብር አዘጋጅቷል። በቅድስት ሀገር ኢየሩሳሌም ጌታችን ከልደቱ እስከ እርገቱ ገቢረ ተአምራት የፈጸመባቸውን የበረከት ቦታዎች ሳያጓድል የሚያሳይ ልዩ ጉብኝት በመሆኑ ከሌሎች ይለየናል። በቅዱስ ላሊበላ ጉዞ በርካታ ቅዱሳት መካናትን ለማስጎብኘት ደረጃውን የጠበቀ የቱሪስት ትራንስፖርት አዘጋጅተናል። ልደትን በቤተልሔም ግርግም ለማክበር ፈጥነው ይመዝገቡ። ሁለትና ከዛ በላይ ሆነው ለሚጓዙ ቅናሽ ይደረጋል። ለተጨማሪ መረጃ ጳጉሜን አስጎብኝና የጉዞ ወኪል አክሲዮን ማህበር ዋና መስሪያ ቤት 22 አክሱም ሆቴል አጠገብ በሚገኘው ኮሜት ህንፃ አንደኛ ፎቅ ወይም በስልክ ቁጥር 0942 11 12 13 0116 68 6063 ይደውሉ።